አንዴ አፋን ላይ ብላሽ ደግሞ እኮ አታወሪ። በቃ ስማኝ፣ አታወሪ። ለምን አንድ ነገር ልንገር፣ እዚህ ስማኝ፣ ዝም በይ በቃ አታወሪ። እኛ የተለየ ነገር ብናገኝ ራሱ ጊዜ ለቤተሰብ እኛ ያወራንሽ እኮ ይምጀም አንቺ ሁሉ ዙሪያ ጥንቅ እየዞርሽ እኛ ያወራን እንደዚህ እንደዚህ አትበይ። አይደለም ቁጭ ብለን ማውራት መተማመን ከቻሉ ቁጭ ብለን እናውራ፣ ካለበለዚያ እኔም እንዳወራ በንግግር አለም በንግግር ሰላም ሰላም፣ ውድ ዩቲዩብ ቤተሰቦቻችን እንዴት ሰነበታችሁ? እንዴት ቆያችሁ? እንዴት አላችሁ? ዮ ኤንድ ኤሚ እንግዲህ በድጋሚ መተናል። እንግዲህ ቤተሰቦቻችን የዛሬው ሀሳብ ለየት ያለ ነው፣ ለየት ደመቅመቅ ያለ ሀሳብ ነው። እንግዲህ ያው እኛ ቤተሰብ ውስጥ እንደዚህ አይነት ነገር የለም፣ ግን አርገን ነው የምንሰራው፣ አርገን ሆነን ነው የምንሰራው ማለት ነው። አምኑ የማታውቃቸው ሰው ነው የሚሆንባት። ድጌና ናቲን ወንድሞቼን ይዛቸውና ለእነሱ በቃ ያወራናቸው ሀሳቦች አሉ፣ በደንብ አድርጌ እነግራቸዋለሁ ለእነሱ። እነሱ ደግሞ እሷ ስትመጣ አምኑ ስትመጣ ያወካክቡልኛል። ደህና ነው የጠበኳት ነው እንግዲህ ብዙ ጊዜ የምንገናኝበት ቦታ የቀጠርኳት፣ ያው እዛ ነው የምንገናኘው። በጣም ገራሚ ሀሳብ ነው። ያው እንግዲህ ለበዓል ስንገባ ሶፋ ይዘን ገብተናል እንደምታውቁት ለምናት እና ደግሞ ላቡሻ ይዘን አልገባንም። ያሰብነው ያቀድነው ነገር ስላለ እሱ ሆልድ አድርገነው ነው እና እንዴት ላቡሻ አይገባም ደምዱ እናት ብቻ እንዴት ብለው በቃ ቀይረሽዋል ምናምን። እንግዲህ ያው ደውዬ ስጠራት ስትመጣ ስታወራኝ አውሪያቸው። እኔ ከእነሱ ጋር ምንም ንግግር የሚባል ነገር የለኝም። በቃ በጣም ነው ያበሳችሁ ምናምን ብዬ ጥያት ነው የሚሄደው። ከእነሱ ጋር አንቺ አውሪ በቃ የሚሉሽን ስሚ ምናምን ብዬ እሄዳለሁ። ከዛ ምን ያደርጓታል? ለሁለት አግኝተው እሱን አብረን እናያለን። ቤተሰቦቻችን እኔ ደግሞ እሷ ስትመጣ በቃ እኔ ከአንቺ ጋር ቁጭ እያለ አውራም ልጆቹ በጣም እያበሳችሁ ነው ምናምን ብዬ ጥያት እሄዳለሁ ማለት ነው። እና ለሁለት ሆነው ውስጥ እምኑን ምን ያደርጓል? ሸክሟት የሆነ እሱን ነገር በደንብ እናያለን። እስኪ አብረን ምን ትላለች፣ እምኑ እናደላለች ወይስ ምን ለማግባባት ትሞክራለች የሚለውን ነገር አብረን እናያለን። ሀሳቡ ምንድን ነው? እምኑ እንደውልና አንጠራትና ስትመጣ እዚህ ሳገኛት እናንተ እንደተበሳጫችሁ ምናምን አድርጌ ነው የነገርኳትና ስትመጣ በደንብ ትናገሯታላችሁ። እሺ ድሮም ሴት ሴት የላኩ ይባላል እኮ ድሮም ሴት ለእኛ ምንም ሳያደርግ ለአንቺ እንዲ ነገር ያደርጋል አይነት ነገር ነው የምትናገሯት ማለት ነው። እዛ እሷ የሆነ ወይ ልትመክር ትችላለች፣ ብቻ የሆነ ነገር ልትል ትችላለች። ምንም ከእሷ ጋር እንዳትሆን ልክ ነሽ ምናምን እንዳትሏት፣ ልክ ነሽ ምናምን እንዳትሏት። በቃ ያለ አይደለ ብስጭት አድርጓት ብትችሉ ማለት ነው ብታስለቅሷት ደስ ይለኛል። እና ቤተሰቦቻችን አሁን እደውልላታለሁ ይለሷ። ከዛ በኋላ ተገኝታለችም ነው እንግዲህ ዛሬ በፋሚሊ ነው ያገኘናት። በፋሚሊ እናስጨልላታለን፣ እናስለቅሳታለን። ሄሎ ወይ አይሰማም? እንዴት ነሽ? አማን ነው አለ ቤሽ ወደ የት ሆነሽ ነው? ፈልግሽ ነበረ። ምንም እናድጌ እኮ ደብሯቸው እናድጌ ደብሯቸው የሆነ ጉዳይ ሶፋ ምናምን ያልኩሽ ደበራቸው። ላወራቸው ፈልጌ ነበረ። አረ ብቻ አላውቅም፣ ደስ የሚል ነገር በጣም ነው የሚደብረው እኮ። አይ ፈልጌሽ ነበር። አሁን መምጣት ከቻልሽ አስረድቻቸዋለሁ። ስማኝ ብናወራቸው ብዬ አሰብኩኛል። በጣም ነው የደበራቸው። አይ ሰበር ቁጭ ብያለሁ
ماشي طول يا باشا. ምንድን የሆነው? ኧረ ምንም ደስ አላላቸውም። በቃ ንግግራቸው ሁሉ የሌለ በጣም ነው የሚደብረው። እንደ እኮ ለማየ ለምን አደረጋችሁ? አዎ ለእኛ ለምን አይደረግም? ድሮም ሴት ስትባል እኮ ምናምን በቃ የሌለ በቃ የማይባል ንግግር ነው እየተናገረ እኮ ያለ አላማችን እንዴት እንዳሰብን ቀጣይም እንዳሰብን ምናወጣቸው። ኧረ በደንብ ነግሬያቸዋለሁ። እኔ ጃማ አላውቅም። እኔ እንዴት እንዳሰቡት አላውቅም። ማለት ያሰብከውን ነገር ካልነገርካቸው እኮ ያሳስባል። ይናገሩም እውነት አላቸው። የፈለገ ቢሆን ግን ማርዬ፣ አሁን አንተ ምንድን ነው ማድረግ ያለብህ? ግልጹን ምን እንዳሰብክ ለእነሱ መንገር ነበረብህ። እነሱ ለእነሱ ምንም ሳትናገር ይህን ነገር ለእነሱ መንገር፣ ለእነሱ ምን ይደብራቸው ይችላል። ምን የምነግራቸው ነገር አለ እኮ የማልነግራቸው ነገር አለ። እኔ በራሴ የሆነ ማድረግ የምፈልገውን ነገር አለ። እሱን ነገር ማድረግ እችላለሁኝ። እንዴ ይህን ያስጨንቀው ነው እንዴ? በጣም የሌለ በቃ ልክ አይደለም። በቃ ንግግራቸው ምናምን እኮ አሁን ግራ ገብቶኝ ነው። በቃ አይደለ ቢያንስ አብረን ሆነን አናግረናቸው ባቦሻም ፊት ምናምን ምን ማድረግ እንዳለባችሁ፣ ከዛ ደግሞ በቀጣይ ምን እንዳሰብን ምናምን በደንብ መናገር ነው። ብቻ አላውቅም። ቤት ውስጥ ምናምን ሲያወሩኝ የንቀት ነው። በቃ የሆነ እንደ ቤት ሰው አያዩኝም። የሆነ በቃ የንቀት ነው። እንትን እያሉ እንዴ ሳዛቸው እንትን አይሉ ምናምን አሁንም ከመጡ እውነት ለመናገር ማለት ነው። አሁንም ከመጡ እኔ አቡሻ እንደዛ አላለችም። እኔ በቃ አላ ማለት ማርዬ፣ ውስጣቸው እኮ ሊፈጠር ይችላል፣ ግን ያሰብነውን ካስረዳናቸው ችግር አለው ብዬ አላስብም። ማርዬ አሁን ከተረጋግተ ወይን እናንተ ሁለታችንም ሄደን በአቡሻ ጥሪያቸው አንቺ ወይ ደውለሽ ጥሪያቸውና ከመጡ አንቺ ታወሪያቸዋለሽ፣ እኔ እሄዳለሁ። አንቺ ታወሪያቸዋለሽ፣ እኔ በጣም እየናቁኝ ስለሆነ ነው። በዛ ልክ ያለን ያው መፍትሄ ብዬ የማስበው ማለት ነው። ፍቅር ስማኝማ፣ እኔም አንተም ባለንበት እኔ ያለው እኔ ከነሱ ጋር ቁጭ ብዬ አላወራም ማለት ነው። እኔ ከነሱ ጋር ቁጭ ብዬ አላወራም። ቤተሰብ ሁሉ ተናገር ማለት ምንድን ነው የምኖረው? ይሄ እያወራን ያለነውን ነገር አውሪያቸው። የምታውቂው ነገር ብዙ ነገር አለ አይደል? አንቺ እሱን ነገር ንገሪያቸው። ችግር የለውም መሰለኝ። እንዴ ቀላል መሰለሽ? ምን ሌላ ሰው ያላቸው ነገር አለ? ሌላ ሰው የተናገራቸው ነገር አለ? ምን እንዴት ባንዴ ማን ይናገራቸዋል? እነሱ አረ ሊደበድቡኝ ምናምን በቃ። አዎ በቃ ስላንቺማ በቃ ሌላ ነገር ነው እያሉ ያሉት። ኧረ ከባድ ነው። እንዳይመቱሽ ነው የምፈራው ነው። በዚያ አስተሳሰባቸው የምሬ ነው በጣም ያለን አማራጭ መንገድ ነው። ረጋ ብለን ማለት ሌላ ሰው የተናገራቸው ነገር ካለ ሀሳባቸው እንዲቀየር እኔ የተሻለ አስበን እንጂ የማይሆን ነገር አስበን አይደለም ማለት። በቃ አሁን ወይ እልካቸዋለሁ ወይ ደውላቸው ወይ ደውላቸው ና ይህም ከዛ አሁን እነሱ ሲመጡ ነው ይሄዳሉ። እኔ እዚህ ጋር ልቀመጥ። የምር ከነፍቅ ሌላ ነገር ውስጥ ነው የሚከቱኝ። ሌላ ነገር ውስጥ ነው የሚከቱኝ። እዚህ ማርዬ ብናስረዳቸው እኮ ቀላል ነው እኮ። አስረጃቸው እንጂ ከዛ በኋላ ነው ይመጣሉ። ከዛ በኋላ እናወራለን። እኔ ከነሱ ጋር ፊቱ ቁጭ እያለ ሌላ ነገር ውስጥ ነው የሚፈጥ እኮ ሀሳባችሁ ምናምን ምንድን ነው ማለት ነገር ነው። ስለምን ሀሳብ ነገር ነው አለ እሱ። አልነገረሽም ስል ግን ደግሞ ሳይነግር ዝም አይልም እስካሁን ነግሮሻል እኮ። ኑ በያይ ስለምን ጉዳይ ነው እኮ እሱ እኮ በቃ ከሱ ከነሱ ጋር አላወራም። ድጋሚ ላገኛቸው አልፈልግም። በጣም ከፍቶ አገኘና በቃ እኔ የተሰማንን ነገር ነው እኛ እኮ ያው እናት፣ አሁን ግልጹን ማውራት እንችላለን፣ ግን ከምናወራ ሰርተን ብናሳይ ብለን ነው አይደል? አሁን ለማን እናድርግ ብለን አስበን ተነጋግረን ቅድሚያ ለማያ አደረግን። ለአቡሻም የሚደረግ ነገር አስበናል እኮ፣ ግን አሁን ጊዜው አይደለም ብለን ያቆየ ነው። ሰላም አልነበር? ስታግዘን አልነበር? እንዴ ደስ ብሎ አልነበር? መስሎት ነው ማለት ወዲያውን እንደማናደርግ ይታወቃል። እንደዛ ምለ እዚህም ጋር በአንዴ ማድረግ አንችልም። እሱ በአንዴ አታደርግ ግን እሱ የዛኔ መጥ ገዛችሁ ማለት በአሁኑ ኬዝ ነው። በአሁኑ ኬዝ ነው። ከበፊት የበፊቱና የበፊቱ ዮናስና አሁን ዮናስ አንድ አይደለም። ከመጀመሩ ነው የሆነ እንትን ላይ ተቀየረው። ሰላም አልነበረ እንዴ? ሴት የላከው የሚባሉ እናቴ የምራችሁ
ጸባዩም ተቀይሮብናል፣ እኛም ግራ ገብቶናል። እንደውም ካገኘናት እንመቷለን ምናምን አንቺ ባለሽበት አላቅም፣ ደስተኛ አይደለሁም። በእነሱ ማውራት አልቻሉም፣ እኔ ማውራት አልቻሉም ነው ያለው። በቃ በግልጽ ቁጭ ብለን እንድናወራ አልቻሉም፣ ከነሱ ጋር ሊረዱኝ አልቻለም እኮ። አሁን ንገሩኝ በግልጽ፣ የሶፋ ጉዳይ ነው ወይስ ከዚህ በፊት ሌላ ጉዳይ አለ? የደፈራ ሁሉም ነገር የለም። ከዚህ በፊት የሆነ ስለሆነ ሳንድ አይደለም ብዬሻለሁ። በሶፋም በሶፋም እኮ አሁን እሺ፣ ምን እንድናደርግ ነው የምትፈልጉት? ከዚህ በፊት ሁሉን ነገር ተነጋግረን ደስተኞች ናችሁ፣ ምንም የከፋችሁ ነገር አልነበረም። ድንገት እንድናደብሮናል ማለት ነው። አንቺ ከመጣሽ በኋላ እኮ ነው እንደዚህ ነው ጸባይ። ቆይ ምን እያልሽ እየመከርሽ ነው ወይስ ሌላ ነገር እያልሽ ነው እንዴ? እኔን ከእናንተ ጋር በእንደዚህ አይነት ኬዝ እኔ መገናኘትም አልፈልግም። ሁሉን ጋር እኔ ለዮዮ የማይሆን ነገር ተናግሬ አላውቅም። ሲጀምር የተሻለ ነገር እንዲያስብ እናደርጋለን እንጂ ሁለታችንም ተነጋግረን የተሻለ ቦታ ለመድረስ እንሞክራለን እንጂ የማይሆን ነገር ነግሬ አላውቅም። እናንተ ምን አርጓል? እሱ የተለየ ነገር እያሳያየ ነው አይደል? በተግባር በተግባር እኮ እያሳየ ምን አረገ? ዩ ቤት እኮ ምን ልብስና አንድ አንድና አንድ ማለት ነው እንደሚያሰብሽው፣ አንድ ያግብቷል፣ አንድ ይወልዷል፣ ስለ እናንተ ደንታ የለውም ብለሽ ነው የምታስበው? ለምን እኔ ለቤተሰብ ካላደረገ ለማን ያደርጋል? ሌላ አይ በቃ እኔ ምን አቃለሁ? ውስጥሽ ውስጥ ያለውን ነገር ይኸውልህ። ናቲ ስማኝ፣ እኔ አሁን አፋለኝ ብለሽ ደግሞ አታወሪ። በቃ አታወሪ እንዴ! ለምን አንድ ነገር ነው ያለው እዚች ጋር ስማኝ፣ ዝም በይ በቃ አታወሪ። እኛ የተለየ ነገር ብናገኝ ራሱ ጊዜ ለቤተሰብ ማድረግ ነው ትዝ የሚለን ማለት ነው። እኛ ያወራንሽ እኮ ይምጀ አንቺ ሁሌ ዙሪያ ጥምጥ እየዞርሽ እየዞርሽ እኛ ያወራን እንደዚህ እንደዚህ አትበይ። በቃ አንድ ነው በቃ ዝም በይ። አንተ ትኪ ስራው እኮ ተከባብረን ቁጭ ብለን እናውራ። አታናዱኝ በእውነት። ከአንቺ ጋር ግልጽ ስለሆነ ነው እንደዚህ የምናወራሽ እንጂ በቃ አወራንሽ። በቃ እኔ ዩዩ የተሻለ እንዲያስብ ላደርገው እችላለሁ እንጂ የማይሆን ነገር እንዲያስብ አንቺ ምንድን ነው ዙሪያ ዙሪያ ጥምጥማት ዙሪ። በቃ እኛ ጸባዩ ተቀይሯል ተቀይሯል። ምን ብለሽ ነው? እኔ ምንም ብላችሁም የተሻለ ነገር ጸባይ የሚቀየረው አንቺ ነሽ። የተሻለ ስናገኝ እኛ ትዝም ይለን ቤተሰብና ቤተሰብ በውስጣችሁ ውስጥ ያለው አንቺ እና እሱ ብቻ ናችሁ። አንቺ ነሽ የምትቀይሪው። ወሬ አንፈልግም። በቃ እኮ አሁን ቁጭ ብላችሁ አሁን መጎር እንትን ማለቱን እረፍና ማለት ነው ናቲ። እኔ ዩዩ የተለየ ነገር ምን አሳየ? በቃ እናወራ ነው እኮ ጸባዩ በቃ ብዙ ጸባዩ እናም ጸባይ የሚቀየረው አንቺ ነች እንጂ ሌላ ማንም አለ የሚቀይረው አንድ ጸባይ ነው። ይሄን ባህሪ ምን አድርጌ ነው የሚቀይረው? ምኑ ነሽ? ይሄን መልሽልኝ።
ሚስቱ ምናልባት ይሆንልናል። የሆነ ነገር የመከርሽው በቃ ሌላ ምንም ነገር ነው። እና ለምን መጣች? ለማውራት ልናወራሽ ነበረ። በቃ አንቺም እኩል መልሰሽ አንቺ አሁን ወደ እሱ ጋር እየሰፍ ነው። ወደ ኋላ እኔ እንድትረዱ ነው፣ ሰላም እንድትፈጡ። እናንተ ቀይ ተቀይራችሁ ደግሞ ቡሻ እንድትቀይሯት አልፈልግም። በቃ ተይ ተይ፣ ወይ አንፈልግም። ያለ በቃ አልፈልግም። እረፍ በቃ አልፈልግም። ምን ሆናችኋል እናንተ? ድጌ ልቀቀኝ እንዴ! በልስማ ቢሉኝ እኔ ልቤ አንቺን አምኖ ኧረ እንዴ ብሎ ይርሳሽ ችሎ ጨክኖ አሁንም እንደ ያኔው ልክ እንደ ድሮ ከኔ ጋር አብሮ ዋለ ፍቅርሽ ጀምሮ አይናይንሽን ካዬ አውቀውም እንደ ቆየ ከውስጥ ላይ አጽቢሉኝ ፍቅርሽን አስጥሉኝ እንደ ያኔው እንደ ቃሌ ወድሻለሁ ዛሬም ሁሌ ቀን ቀይሯት ሄደሽ ብሎ አያኩስሽም ልቤ ችሎ ለአንቺ እንጂ ማዝነው ጠዋት ማታ ብያት ኖርም እኔ ሬስታ ጸባዩን የቀየርሽው ግን ምን ሆነሽ? አውቃችሁ ነው። ለማንኛውም ጸባዩን ቀይረሻል። አይደብረሽም ወይ? ተናገር። በቃ ሳቅ ይዛ ቤተሰቦቻችን እንደምታዩት ኤሚ ብታለቅስ ማማ ብለን አመጣናት። ድሮም ማለት ነው፣ ድሮም ከእናንተ ጋር መቀመጥ አልፈልግም። ምን አላችኋት? ምን አላችኋት? ምን ተናገራችኋት? አይደለም ቃላችን ተግባር ሰምሯል። መከር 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 ናት። እንግዲህ ቤተሰቦቻችን በምርጥ በምርጥ ነው ያገኘናት። በምርጥ አረ፣ እንዴት ነው ሀሳቡ? ነው ደርሷል። በምርጥ ሀሳብ ነው ያገኘናት። እንግዲህ በፋሚሊ ነው የመጣውባት። እንዴት ይበርዳል? እንዴት ተሰማሽ? ምን ተሰማሽ ማለት እንዴት እነሱ እንዲላሉ ቤተሰቦችን እንዴት መታስብ እንደዚህ መታስብ ያቸው እና ቤተሰቦቻችን እንግዲህ በጣም አግኝተናታል። እንግዲህ ቤተሰቦቻችን ማረጋቻለች፣ ታሳስራለች። እንግዲህ በሌላ በብዙ በብዙ ሀሳቦች ደግሞ እንመጣላታለን። ከፋሚሊ ጋር ሆነ አቡሻ ፋሚሊ ወደፊት ዊን ወደፊት አቡሻ ፋሚሊ ዊን እንግዲህ ቤተሰቦቻችን ወደፊት እና ቤተሰቦቻችን እንግዲህ የጋራ ቤተሰብ ውስጥ ብዙ ነገር ይኖራል። እግዚአብሔር ይመስገን እኛ ቤተሰብ ውስጥ ምንም ነገር የለም። ምንም ነገር የለም። ምንም ነገር የለም። እኔ በሙ ቤተሰብ ስንሄድ ወደ አቡሻ ነው ሽ የምደረገው። ወደ አቡሻ ደግሞ ስንሄድ ወደ ምኑ ቤተሰብ ነው ሽ የምንደረገው ምናምን። በቃ አላረላ እግዚአብሔር ይመስገን ንጹህ ፖዘቲቭ የሆነ ፋሚሊ ውስጥ ነን ያለ ነው። ሆነ ለመናገር ግን አሰብኩት እኔ የሆነ የሚሰማ ነገር ይኖራል የሚታይ ነገር ይኖራል እና ይህንን ሀሳብ ለምን አንተነስስ ጥንስሱ ሀሳብ የሱ ነው መጀመሪያም ማለት ነው።
ለምን እንደዚህ አይነት ሐሳብ ብሎ ሲነግረኝ ኦኬ እሺ ወርጣ ሐሳባልና አስተማሪ ነገር ይሆናል ብዬ ስላሰብኩና አና ቤተሰቦቻችን እንግዲህ እንደምንም ፕራንክ ተደርጋለሽ ይሄን ላይ 10000 አስገባ ይሄን ቪዲዮ ላይኩን 10000 አስገባ ለዚህ ፋሚሊ አዲስ ከሆናችሁ አን ሰብስክራይብ አድርጉ። ቀጥቅጡልኝ ያስመጣልና በጋር ነው ሲባል ቀጥቅጡልኝ ጋር ቀጥቅጡ። አማንኛለሁ የኔ ቤተሰብ ሆናችሁ የምታዩት ፍራሱ ላይ ሁሌ እገዛሻለሁ ሌላ ለምን ተጠቅሞ ነው ወገር አንዳፊስ እንወዳችኋለን። ፒስ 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 ሰላም ሁኑልኝ።